ሰላም ጤና ይስጥ ለሚዲያው ቴሌቪዥን ተመልካቾቻችን የሰዓቱ መረጃዎች ዘናጭ ቀርበናል በቅድሚያ ማርስተ ዜና ለደቡብ ቀጠና ቃለዮት እንዲሁም ለ ለአርባ ምንጭ ከተማ ቃለዮት መመስረት ታላቅ ድርሻን ያበረከቱት ጋሽ መርዶች ዮስኬሎ ከዚህ ዓለም በሙ ተለዩ በለቡ ቃለት ቤተ ክርስቲያን ትምህርታዊ ኮንፍረንስ ተካሂደ የመሠረተ ክርስቶስ ቤተ ክርስቲያን የልማት ኮሚሽን የምግብ ህል ድጋፍ አደረገ ከመረጃዎቹ ጋር ከናንተ ጋር መቆየውን የማኔ ሌብሶ ነኝ ቆዩ ለደቡብ ቀጠና ቃልዩት እንዲሁም ለ40 ምንጭ ከተማ ቃልዩት መመስረት ታላቅ ድርሻን ያበረከቱት ጋሽ መርዶኪዎስ ጌሎ ከዚህ ዓለም በሞት ተለዩ የወንጌል አርበኛ በአባ መርዶኪዎስ ጌሎ ከአባታቸው አቶ ጌሎ ጌምቤሮ ከእናታቸው ከወይዘሮ አለቂ ጻራ በደቡብ ኢትዮጵያ ክልላዊ መንግስት በቀድሞ ጋሞ ጉፋ በአሁኑ ጋሞ ዞን በጨንቻ ወረዳ ቢላላ ቀበሌ በ1924 ዓ ም ተወለዱ ጋሽ መድኪዎስ ጌሎ በልጅነታቸው ያነስውር እናታቸውን መፋወስ ተከትሎ ኢየሱስ እንደ ግላደኛቸው አድርጎ የተቀበሉ ሲሆን ከሚሽነሪ ሀኪሞች ጋርም ለስጋቸው ትምህርትና ለመንፈሳዊ ህይወታቸው እድገት መነሻ በሆነው ጨንቻ ጠሉላ የወጣትነት ዘመናቸውን አሳልፈዋል በ ዘመናቸውም በኢየሱስ የተነካው ሕይወታቸው በሌላ በምንም እንዳይበላ ወስ ነው የኖሩ ዘመን በአገረ ገዢዎች በደረሰባቸው ማስፈራሪያ አልቆሙ በድርግ ዘመን ቤታቸውንና ሕይወታቸውን ለጌታ በመስጠት የታሰሩትን ከመጠየቅ ባለፈ ከዋናው ቃልት ቤተ ክርስቲያን ጽፈት ቤት ጋር እየተማከሩ በደርግ መንግስት የታሰሩ ወገኖች እንዲፈቱ የታገሉ ስለ ጌታ በተደጋጋሚ ለስርዓት ቢዳረጉም ከጸና እምነታቸው ባለመናወጥ እግዚአብሔርን ያስከበሩ ታላቅ እምነት አርበኛ መሆናቸውን የቅርብ ወዳጆቻቸው ይመሰክራሉ ለደቡብ ቀጠናና አጥቢያው መመስረት አሁን ያሉበትን ቦታ በወቅቱ ከነ የነበሩ የደርግ መንግስት የዞኑ ባለስልጣናት በጥያቄና በጾም ጸሎት ትግል መቀበላቸውም እንደ ታላቅ ታሪክ ይነሳላቸዋል ከአሽመር ዶኪዎስ በህክምና ሙያቸው የተመሰገኑና የተወደዱ የጤና ባለሙያ ከመሆናቸው ጎንደቁን ወንጌልን በማስተማሪ ብዙዎች አባት መሆናቸውም ይታወሳል ከአሽመር ዶኪዎስ ባደረባቸው ምክንያት በህክምና ሲረዱ ቆይተው ትላንት የካቲታስ ስር 2016 ዓ ም በተወለዱ በ92 ዓመታቸው ወደ አገለገሉት ጌታ ተሰብስበዋል ከአሽመር ዶኪዎስ ጌሎ በትዳር ከባለቤታቸው እርቅነሽ ጨሜሬ ጋር ለ 6 ዓመታት የቆዩ ሲሆን በትዳር ዘመናቸውም የስድስት ልጆች አባት የ 13 የልጅ ልጆች አያት እንዲሁም የሶስት ልጆች ቅድመ አያት ለመሆን በቅተዋል የቀብር ስርዓታቸውም አርባ ምንጭ ሲቄላ በሚገኘው የወንጌልያን አማኞች ቀብር ቦታ ማክሰኞ የካቲት 122016 ዓ ም የሚፈጸም ይሆናል በዚህ ታላቅ የእምነት አባት ረፍት የዝግጅት ክፍላችን የተሰማውን አዘን እየገለጸ ለወዳጅና ዘበዶቻቸው መጽናናትን ይመኛል በለቡ ቃለቤት ቤተ ክርስቲያን ትምህርታዊ ኮንፍረንስ ተካሂደ ለሶስት ቀናት ማለትም ከየካቲት 8 እስከ 1ስር በተካሄደው በዚህ ፕሮግራም ላይ ቄስ ትግስቱ ሞገስ ዶክተር አብርሃም ተክለማርያም ዩም ፓስተር የፍሬም እግዚአብሔርን ቃል አካፍለዋል በስፍራው ከተገኙት የግጃ ቃሎት ቤተ ክርስቲያን ና እንዲሁም ከቤተክርስቲያኒቱ ክርስቲያኒቱ መዘምራን ጋር ጉባኤው እግዚአብሔርን አምልኳል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካኒሱስ የልጆችና ወጣቶች አገልግሎት መምሪያ የወጣቶች ስልጠናና የቤተሰብ ኮንፈረንስ በአዶላ ገና ላይ ሲኖዶስ ማካሄዱ ተገለጸ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካኒሱስ የልጆችና ወጣቶች አገልግሎት መምሪያ ለአዶላ ገና ላይ ሲኖዶስ መሪዎችና ከሲኖዶሱ ሰበካዎችና ማህበረ ምመናናት ለመጡ የልጆችና ወጣቶች አገልግሎት አስተባባሪዎች ሁለንተና እድገትና ለውጥ በሚል ድረስ ሁለንተና ልጆችና ወጣቶች አገልግሎት ፓኬጅ ላይ መሰረት በማድረግ ስልጠና ተሰጥተዋል ስልጠናውን የሰጡት የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድም አገኘ ዴሳ ሲሆኑ በተጨማሪም ከስልጠናው በኋላ ለመላው ምመናን በቤተሰብና በልጆች እድገት ላይ ትምህርት ተሰጥተዋል በተጨማሪም ፕሬዚዳንት ቄስጌ ሎጎሎልቻን በስልጠናው በመገኘት የልጆችና ወጣት አገልግሎት መሪዎችን አስተምረዋል ከስልጠናው ጎን ለጎን ለሁለንተና አገልግሎቱ የሚጠቅመው የልጆች አገልግሎት እንዲሁም ለወጣቶችና አጠቃላይ ቤተክርስቲያን አገልግሎት የሚሆኑ መጽሀፍት በቤተክርስቲያኒቱ መሰራች ድምጽ በኩል ተሰራጅተዋል በተጨማሪም የስልጠናው ሞጁ እንዲደርሳቸው የተደረገ ሲሆን ሰልጣኞች የወሰዱትን ስልጠና ወደ የማበረ መመኖቻቸው በማውረድ እንደሚተገብሩት ይጠበቃል ከኢትዮጵያ ንጌሌት ቤተክርስቲያን መካንሱ ውስጥ መረጃዎች ሳንወጣ በኢትዮጵያ ንጌሌት ቤተክርስቲያን መካንሱ ውስጥ ከአለም አቀፍ የመጋቢ አመራር ተቋም ጋር በጋራ በመሆን የአመራር ስልጠና ተሰጠ ከአለም አቀፍ የመጋቢ አመራር ተቋም ፓስቶሪያል ሊደርሺፕ ኢንስቲትዩት ኢንተርናሽናል ጋር በትብብር በተሰጠው የመሪነት ስልጠና ከተለያዩ ሲኖዶሶች የመጡ መሪዎችና የትዳር አጋሮቻቸው ተሳታፊ ሆነዋል ስልጠናው ለአራት ዓመት በተከታታይ የሰልጠኛ ስልጣኞችን የማብቃት ስር የሚሰራ ሲሆን በየዙሩ የሚሰጠውን ስልጠና የወሰዱ መሪዎች ወደየክላስተሮቻቸው በመሄድ ሌሎች አገልጋዮች እንዲያሰለጥኑ ተደርጎ የተቀረጸ ፕሮግራም ነው በዘንድሮ የሶስተኛ ዓመት ስልጠና ቅድ መሰረት በተልኮ ውስጥ በአንድነት ቱጌር ኢንሚሽን በሚል መሪ ሀሳብ 8 2016 እስከ የካቲታን 2016 በጉዲና ሁለንትና የስልጠና ማዕከል ስልጠናው ተሰጥተዋል በተያያዘ መረጃ የኢትዮጵያ እንግሌት ቤተክርስቲያን መካን የሱስን ጥምር ፕሮግራሞች ሲጎበኝ የቆየው ከጀርመን ፕሮቴስታንት ቤተክርስቲያናት ኢኬዲ የመጣው ሉክ የቤተክርስቲያኒቱን ዋና ጽፈት ቤት ጎበኛ ከሚሶንያን ና ከቀደምት ሀገር በቃል የወንጌል አገልጋዮች አንስቶ ያለውን የቤተክርስቲያኒቱን ታሪክ በተመለከተ ሲሆን በቤተ ክርስቲያኒቱ ጠቅላይ ጸሐፊ ቄስ ተሾማመኑ ለሉካኑ አጠር ያለ ገለጻ ተደርጓል ጠቅላይ ጸሐፊውም በገለጻቸው የቤተ ክርስቲያኒቱ ስልታዊ እቅድና የታለሙ የድገት አቅጣጫዎቿን አብራርተዋል በሉካኑ ለተነሱ ጥያቄዎችም የቤተክርስቲያኒቱ መሪዎች ማብራሪያ ሰጥተውባቸዋል የጀርመን ፕሮቴስታንት ቤተክርስቲያናት በጀርመን አብዛኛውን የፕሮቴስታንት ተማኝ ቀፈ ፌዴሬሽን ሲሆን በድምሩ በሀያ ቤተክርስቲያናት 191 ሚሊዮን ምዕመናንን አቅፈዋል የኢትዮጵያ ንግሌት ቤተክርስቲያን መካኔሱስም ከፌዴሬሽኑ ጋር በተለያዩ የአገልግሎት አቅጣጫዎች ለመታት የቆየ ትብብር እንዳላትም ተገልጿዋል የመሠረተ ክርስቶስ ቤተ የልማት ኮሚሽን እህል ድጋፍ አደረገ የመሠረተ ክርስቶስ ቤተ ክርስቲያን የልማት ኮሚሽን ከኮምፓሽን ኢትዮጵያ ጋር በመተባበር በዝናብ እጥረት ምክንያት ለራብ ለተጋለጡና በተልተሌ ወረዳ ነዋሪ ለሆኑ 2874 ግለሰቦች በ42 ሚሊዮን ብር የምግብ እህል ገዝቶ በማከፋፈል ላይ ይገኛል የምግብ ል ክፍፍሉ ከወረዳ የሥራ ኃላፊዎች ጋር በመተባበር የሚሰራና ለእያንዳንዱ ግለሰብ የምግብ ዘይትን ጨምሮ ለሁለት ተራት ቀለብ እንደሚሆን ታስቡ እየተከፋፈለ እንደሚገኝ የልማት ኮሚሽኑ ኮሚሽነር አቶ ሻምቡ ባልቻ ገልጸዋል የመሠረተ ክርስቶስ ቤተ ፕሬዝዳንት የልማት ኮሚሽን የቦርድ ሰብሳቢ መጋቢ ደሳለኛ አበበ በአካል ቦታው ድረስ በመገኘት ተጎጆዎችን ተዘዋውሮ አበረታተዋል የመሠረተ ክርስቶስ ቤተ ክርስቲያን የልማት ኮሚሽን ከዚህ ቀደም በአማራ ክልል በደብረ ለሚገኙ ተፈናቃዮች ና በጦርነቱ ምክንያት ለተጎዱ ወገኖች ከተለያዩ አጋሮች ጋር በመተባበር ከ00 ሚሊዮን ብር በላይ ወጪ በማድረግ የምግብል ድጋፍ ማድረጉ የሚታወስ ሲሆን ወደፊትም በሌሎች አካባቢዎች በተፈጥሮና በሰው ሰራሽ ችግር ምክንያት ለአደጋ የተጋለጡ ወገኖችን ለመርዳት ከፍተኛ ጥረት እንደሚደረግ ያደረግ የቤተ ክርስቲያኒቱ ፕሬዚዳንት መጋቢ ደሳለኛ አበበ ገልጸዋል ከመሰረተ ክርስቶስ ቤተ ክርስቲያን መረጃዎች ሳንጣ በከንቲባ ጽፈት ቤት የተደራጀ ቡድን በደርግ መንግስት ባይል ተወርሶ የነበረውን የመሰረተ ክርስቶስን የመጀመሪያውን የጸሎት ቤት ግቢ ማጎብኘቱ ተገለጸ በከንቲባ ጽፈት ቤት የተደራጀ ቡድን በደርግ መንግስት ባህል ተወርሶ በአሁኑ ጊዜ የአብዮት እርምጃ ትምህርት ቤት ተብሎ የሚታወቀውን የመሠረተ ክርስቶስ ቤተ ክርስቲያን የመጀመሪያውን ጸሎት ቤት ግቢ ጎብኝት ማድረጉንና ከትምህርት ቤቱ ኃላፊ አስፈላጊ መረጃዎች እንደወሰደ ተገልጸዋል የመሠረተ ክርስቶስ ዋና ቢሮም ተገቢውን መረጃና ማስረጃ በማስደገፍ አስረድተዋል የኢትዮጵያ የወንጌል አማኞች ቤተ ክርስቲያናት ካውንስልም የቅርብ ክትትል እያደረገ እንደሚገኝና ና እግዚአብሔር የፍትህና የእውነት አምላክ በመሆኑ በዚህ ጉዳይ ዙሪያ ለሚሰሩት ሁሉ ብርታትና ጸጋን እንዲሰጥ ብርቱ ጸሎት ሊደረግ እንደሚገባ ቤተክርስቲያኒቱ አስታውቃለች በተያያዘ መረጃ የመሰረተ ክርስቶስ ቤተክርስቲያን ለህግ ታራሚዎች ሰብዊ ድጋፍ ማድረጓ ተገለጸ በመሰረተ ክርስቶስ ቤተክርስቲያን በህግ ታራሚዎች አገልግሎት መምሪያ አስተባባሪነት ከጥር 92016 ጀምሮ በ ማረሚያ ቤቶች ማለትም በቡታጅራ በወራቤ በወላይ ተሶዶ በዱናሜ በአላባ ና አዳማ ማረቢያ ቤቶች ለሚገኙ ከ10 1 ስ በላይ ህግ ታራሚዎች እንዲሁም ለ140 ከወላጆቻቸው ጋር በማረሚያ ለሚኖሩ ልጆች 7 ሳሙና 12 ንጽና መጠበቂያ 396 ቅባትና 140 አዳዲስ ልጆች አልባሳት ርጭት ድጋፍ ተደርጓል። በተለይም ደግሞ ከጤና መታወቅ የተነሳ ለተለያዩ ችግር ለተጋለጡ 315 አራሚዎች የገንዘብ ድጋፍ ተደርጎላቸዋል ተመልካቾቻችን መረጃዎቻችን ናቸው አሁን ደግሞ ከውጭ ሀገራት ወዳገኘናቸው መረጃዎች እናልፋለን። ልጆች መጽሐፍ ቅዱሳዊ ንጽረት አለምን የመከተላቸው አዝማሚያ በእጅጉ መቀነሱን አጥኚዎች አመላከቱ በአገር አሜሪካ በአሪዞና ግዛት በሚገኘው አሪዞና ክርስቲያን ዩኒቨርሲቲ በተካሄደ ጥናት ልጆች መጽሐፍ ቅዱስ የሆነውን ንጽረት ዓለም ከመከተል እያፈገፈጉ እንደሆነ ተገልጿል እድሜያቸው ከ8-12 ዓመት ባሉ ልጆች ላይ በተካሄዱ ጥናት ልጆች መጽሐፍ ቅዱስ የንጽረት ዓለምን መቀበላቸውን የሚያጠራ መጠይቆችን ተጠይቀዋል በኢየሱስ ብቸኛ ዳኝነት በመጽሐፍ ቅዱስ የበላይ ባለስልጣንነት በፍጹም እውነት መኖር ከክርስቲያናዊ መኖር ዓለማ ጋር በተያያዝ ትልቁ ስኬት እግዚአብሔርን ያለማቋረጥ መታዘዝ በመሆኑ ላይ መጽሐፍ ቅዱስ ስህተትን ከትክክለኛው ነገር ለመለየት ምርጡ መንገድ ና መሆኑና ለውሳኔ እሱን ማማከር አስፈላጊ በመሆኑ ላይ በተነሳላቸው ጥያቄ በህይወታቸው በተደጋጋሚ መጽሐፍ ቅዱሳዊ ንጽረት አለምን የሚከተሉ ልጆች ሁለት በመቶ ብቻ እንደሆኑ ተገልጸዋል ይህም በአገሪቱ ወላጆች በልጆቻቸው ላይ መጽሐፍ ቅዱስን ብቸኛ መሰረት ያደረገ እይታን ማዳበር አለመቻላቸውን የሚያመላክት ነው ተብለዋል መረጃውን ከክርስቲያን ቱዲ ያገኝ ነው በሱዳን የስደተኞች መጠለያ ካምፕ ውስጥ በክርስቲያኖች ላይ ጥቃት እየደረሰ መሆኑ ተገለጸ በባለፉት ወራት ውስጥ ወደ 200 የሚጠጉና ከሙስሊም ቤተሰብ የተገኙ ክርስቲያኖች ከሱዳን ጦርነት ማምለጣቸው ይታወሳል አሁን ባሉበት የሱዳኑና የደቡብ ሱዳን ድንበር ላይ በሚገኙ ሁለት የስደተኞች ጣቢያ ላይ ከእስልምና እምነት ተከታዮች መከራን እየተቀበሉ መሆኑን ኤምኤን አስነብበዋል። ጌታን እንደ ግላዳኛ አድርጓ መቀበሏን ተከትሎ በባለቤቷ ድብደባ የደረሰባት የሰባት ልጆች ናት ጭንቅላቷ ላይ ከፍተኛ ጉዳት እንዳጋጠማትም ተጠቅሷል ነገር ግን በዚህም ውስጥ ቢሆን በስደተኞች መጠለያ ውስጥ ወንጌል ሲል እየተሰራ ይገኛል መረጃውን ከሚሽን ኔትወርክ ኒውስ አገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ ከአንበሳ ጋር የሰልፊ ፎቶ ለመነሳት የሞከረ ግለሰብ በደረሰበት ንክሻ ሞተ በደቡባዊ ህንድ ለአንበሳ ወደ ተከለለ ቦታ ዘሎ በመግባት የሰልፊ ፎቶ ለመነሳት የሞከረ ሁንዳዊ ግለሰብ በደረሰበት ንክሻ የወቱ ማለ የፎረስት ዲፓርትመንት ባለስልጣናት ተናግረዋል ባለስልጣናቱ እንደገለጹት በአንድራ ፓራዲሽ ግዛት ትሩፓቲ ውስጥ በሚገኘው እንስሳት ፓርክ ፓራሃልድ ጉጃር የተባለው ግለሰብ 12 ሜትር ከፍታ ያለውን የግቢ ያጠር በመውጣት ለአንበሳ ወደ ተከለለ ቦታ ገብተዋል ኢንዲፔንደንት የአካባቢው ሚዲያዎች ጠቅሶ እንደዘገበው ከራጅስታን ግዛት መምጣቱ የተገለጸው ጉጃር ወደ ግቢው በመግባት ከአንበሳ ጋር ሰልፊ ፎቶ ለመነሳት ሙከራ አድርገዋል ዘገባው ከሆነ ጉጃር ያደረገው ሰክሮ ሊሆን ይችላል የትሩፓቲ ፖሊስ ማሊካ ጋርክ እንደገለጸው የፓርኩ ጥበቃ ግለሰቡን አጥሩን እየወጣ በነበረበት ወቅት ሊያስቆመው ሞክሮ ነበር ነገር ግን ግለሰቡ ዘሎ ግቢ ውስጥ በሚገኘው የውሃ ማጠራቀሚያ ታንከር ላይ አርፈዋል ጉጃር ጥበቃው የሮጠ ሲጠጋው ዘሎ ውሃ ማጠራቀሚያው ታንከር ላይ በማረፍ አንድ ወንድና ሁለት ሴት አንበሶች የከበቀውን 12 ትር ከፍታ ያለውን አጥር መውጣቱን ፖሊስ ጋር ተናግረዋል ጉጃር አንበሶቹ ፊት ለፊት ዘር ለልፈ አንበሶቹም ነግሰው ገደሉት አንበሶቹ ተንከባካቢያቸው መጥቶ ወደሚመገቡበት ቦታ ባብሎ እስከሚያርቃቸው ድረስ ና አስክሬኑ እስከሚነሳ ድረስ ከአስክሬኑ ፊት ቆመው ነበረ ፖሊሶቹ የጉጃር ቤተሰቦችን ለማግኘት መሞከራቸውን እና የአይምሮ ጤና ችግር እንዳለበት ለማረጋገጥ መሞከራቸውን ገልጸዋል አንበሳው አሁን ላይ ወደ ኬጅ ውስጥ ገብቶ ክትትል እየተደረገበት ነውም ተብሏል መረጃውን ካላይናማሪ አማሪክ አገኘ ነው ተመልካቾቻችን ዛሬ ያዝናቸው መረጃዎች እነዚህ ይመስሎ ነበር ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት ኒማኑዌል ሊቢሶ ከመላይ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላችሁ የምትፈልጓቸው ማንኛውም ማነት መንፈሳዊ ክንውኖች ካሏችሁ አሊያም ሀሳብ ና አስተያየት ካላችሁ እስክሪኑ ላይ በሚገኘው ስልክ ቁጥር በትደውሉልን አሊያም አጭር የጽሁፍ መልክት ብትልኩልን የሚደርሰን ይሆናል ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ